ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት ሱፐርማክስ ሪሲቨር ነው እና ማንኛውም አይነት በምስሉ ላይ እንደምታዩት ማንኛውም አይነት የሱፐርማክስ ይህን ሪሞት የሚጠቀም ሪሲቨር ቡት ብሎ ቢቆምብን ወይም ደግሞ ከነጭራሹኑ አልበራ ካለ በሶፍትዌር ምክንያት አልሰራ ቢል እንዴት በቀላሉ ማስተካከል እንደምንችል ነው የምናየው እና ይሄ አሁን ማሳያችሁ ነገር ከኔ ውጪ ማንም ሰው አያውቀውም። ብዙ ጊዜ ተጠቀምበት የነበረ ነው እና ለመጀመሪያ ጊዜ ነው ስነግራችሁ ማለት ነው። እሺ። እና ይሄን ነገር ለመጠቀም የሚያስፈልግ ነገር በመጀመሪያ ግን ይሄንን ሪሞት የሚጠቀሙ ሪሲቨሮችን ብጠቅስ ደስ ይለኛል። ለሱፐርማክስ ሞዴል ሆኖ ሱፐርማክስ 2350 ሱፐር ፕላስ፣ ሱፐርማክስ 2350 ሱፐር ተች፣ ሱፐርማክስ 2425 ሱፐር ፕላስ፣ ሱፐርማክስ 2425 ሱፐር ተች፣ ሱፐርማክስ 9200 ስማርት፣ ሱፐርማክስ 9200 ሱፐር ተች፣ ሱፐርማክስ 9200 ሱፐር ፕላስ እና ኤፍ 18ቶች አሉ። ይህን ሪሞት የሚጠቀሙ ለምሳሌ ሱፐርማክስ ኤፍ 18 ኤችዲ፣ ሱፐርማክስ ኤፍ 18 ሱፐር ፕላስ፣ ሱፐርማክስ ኤፍ 18 ሱፐር ተች የመሳሰሉት ናቸው። እና ብዙ ሪሲቨሮች ይህን ሪሞት ይጠቀሙታል። እና ይሄን አሳያችሁ ማለት ሁሉም ሪሲቨሮች በቀላሉ ማስተካከል ትችላላችሁ ማለት ነው። ይህን ደግሞ ስሰሩ ብዙ ጊዜ የሚሰራ አሁን ይህን ቡት ብሎ ሲቆም በኤፕሮም ነው ተነቅሎ ማለት ነው። ኤፕሮም ነው የሚጫነው፣ በኤፕሮም መጫኛ አለች፣ በሱ ነው የሚጫነው። እና ሲጫን ብዙ ጊዜ ሪሲቨራችን ሊበላሽብን ይችላል። ምክንያቱም ተፈቶ ስለሆነ የሚነቀለው ማለት ነው። ኤፕሮም የምትነቀለው ተፈቶ ስለሆነ ብዙ ችግር ሊያጋጥመን ይችላል። ከነጨራሽኑም ሪሲቨራችን ከጥቅም ውጭ ሊሆንብን ይችላል ማለት ነው። በዚህ አይነት አሁን በማሳያችሁ ሲስተም ግን በጣም በሚገርም ሰዓት ማለት ነው፣ ከመላችሁ በላይ በሚገርም ሰዓት የተበላሸብን ሪሲቨር በቀላሉ ማስተካከል እንችላለን። እና ይህን ለመስራት የሚያስፈልገን ነገር አንደኛ አሬስ ኬብል ያስፈልገናል፣ ሁለተኛ ፍላሽ ያስፈልገናል። አሁን የምንሰራው የፍላሻችንን እና አሬስ ኬብላችንን ኮምባይን በማድረግ ነው የምንሰራው ማለት ነው። ለዚህ ነው ሰዓታችን በጣም የሚቀንስልን ማለት ነው። እሺ። አሬስ ኬብል በዲስክቶፕ የምንሰራ ከሆነ አሬስ 232 ቱ በአሬስ 232 ፊሜል ቱ ፊሜል ያስፈልገናል። በዲስክቶፕ ከሆነ የምንሰራው ክሮስ የተደራረገ ማለት ነው። አሬስ ኬብላችን ክሮስ ነው። በዲስክቶፕ ከሆነ ደግሞ በላፕቶፕ ከሆነ ደግሞ የምንሰራው አሬስ 232 ቱ ዩኤስቢ ያስፈልገናል ማለት ነው። እና ኮምፒውተር ያስፈልገናል። እና ወሳኙ ነገር ደግሞ ሎደር ያስፈልገናል። በጣም ደግሞ ከወሳኝ ወሳኝ ደግሞ የሚባለው እንትን ያስፈልገናል፣ ማስነሻ ሶፍትዌር ያስፈልገናል። ማስነሻ ሶፍትዌር ማለት ከኢንተርኔት ላይ ዳውንሎድ የምታደርጉት የሪሲቨር ሶፍትዌር ሳይሆን የራሱ ለብቻው ማስነሻ ሶፍትዌር አለ። ማስነሻ ሶፍትዌሩ ደግሞ ቢኬ ጃቡት ላይ ገብታችሁ ቴሌግራም ላይ አት ቢኬ ጃቡት ብላችሁ ጽፋችሁ ቴሌግራም ላይ ገብታችሁ በየሪሲቨሩ ሞዴል ስላለ በየሪሲቨሩ አስገባለሁ። የሪሲቨር ሎደር ውስጥ ገብታችሁ ማስነሻ ሶፍትዌር ደግሞ የሚል ለብቻ አዲስ በተን ፈጥራለሁ። እሱ በተን ክሊክ ስታደርጉት የሁሉንም ሪሲቨሮች ማስነሻ ሶፍትዌር ታገኛላችሁ ማለት ነው። እና ማስነሻ ሶፍትዌሩ መጀመሪያ ወደ አሰራራችን ስንገባ ማስነሻ ሶፍትዌሩን ዳውንሎድ ካረጋችሁ በኋላ ሪኔም ታደርጉታላችሁ። ማስነሻ ማስነሻ ሎደሩ አሁን እዚህ ጋር ያው እዚህ ጋር ሱፐርማክስ 9200 አሁንም የማሳያችሁ 16 ሜጋባይት የሆነው 16 ሜጋባይት ማለት ለመስራት ጊዜ የሚፈጅብን ሱፐርማክስ 9200 ሱፐር ፕላስ ነው የማሳያችሁ ማለት ነው። እና ይሄ ስማርት ደግሞ የሚባለው ሱፐርማክስ 9200 ስማርት የሚባለው እሱ ደግሞ ብዙ ጊዜ ዝም ብላችሁ ሶፍትዌር ስጭኑ መብራትም ሳይጠፋ ዝም ብሎ ቡት ብሎ ይቀራል፣ ስታክ ያደርጋል፣ እየጫነ በመሀል ይቋረጥብን። በዚህ አይነት ሲስተም አሁን የማሳያችሁ የእንትንን አሳያችሁ ማለት የ9200 ሱፐር ፕላስን አሳያችሁ ማለት ሱፐር ተች ምንድን ነው 9200 ስማርት ማንኛውም የ9200
سوبر كلاس ليلا دمو يهارا تامست سوبر كلاس هذا وصلنا سوبر كلاس نزي أفراس بس ميجا بيت وش ناتشو هون أفراس بس ميجا بيت هاي تجاوب شمال يعني ما رجعون بتاعك على ستيب تكتر لاتشو ونون يا أفراس بس ميجا بيت يا لاتشون را انتناتشو إبروم سايزاتشو أفراس بس ميجا بيت يهونون ما نينيون يا سوبر ماكس بمسلو لي اياشو تن ريموت ريسيفر ماس بوت بلو بيكر بقلال ماستهاكل تشيل تشيلال لاشو اون بما بما ساياچو ستيب اون كبارو ني مرضخوت كبارو بمن يحل فتنات يتسرى اندونه نتايوت ما غلطاتشو كذا بميقطرو دغمو يا سوبر ماكس اف 18 تن اساياچو الو ماسو اف 18 مالت اكو 4 ميجا بايت نتشو سوا دغمو بفتنات ما متالكو بزاين سيستم ريسيفر انتن بفلاشاچيننا ب እንትናችን ለመጠቀም ማለት ነው በፍላሻችን ላይ ባሪስ ኬብል ስንጠቀም እንትኑ በጣም ፈጣን ይሆናል ማለት ነው እሺ እና ወደ አሰራራችን ስንገባ መጀመሪያ ፍላሻችን ላይ ማስነሻ ሶፍትዌሩን ኮፒ እናረጋለን ማስነሻ ሶፍትዌሩን እንደነገርኳችሁ ቢኬጃፕስ ላይ ማግኔት ይችላልላችሁ ማስነሻ ሶፍትዌሩን ሪኔም እናረጋዋለን ማለት ነው ፍላሻችን ላይ ከጫንን በኋላ ሪኔም እናረጋዋለን እና ሪኔም ስናረጋው ደግሞ من صفو داونلود داونلود سبيس نارغنا داونلود سبيس ارغن داونلود سبيس ارغن اي سي او اس نارغال ማስነሻ ሶፍትዌሩ ማለት ማስነሻ ሶፍትዌሩ እንትኑ ሳይዙ 16.384 መሆን አለበት ከዚህ ማነስ መብለጥ የለበት በቃ ማስነሻ ሶፍትዌሩ የዚ 16 ሜጋባይት ኤፕሮም ሳይዙ ማለት 16.384 ኪሎባይት መሆን አለበት በቃ ይሄ ኮንስታንት ነው የሁሉም 16 ሜጋባይት ኤፕሮም ያላቸው ሶፍትዌራቸው ማለት ሶፍትዌራቸው 13 ምናምን ይሆናል ማለት ነው ከኢንተርኔት ላይ የምታወርዱ ሶፍትዌር ይሄን እንደዚህ ሪኔም እናረጋለን ለምሳሌ አሁን ምን ማሳያችሁ የሱፐርማክስ 9200 ሱፐር ፕላስ ነው አይደለም ማሳያችሁ ሶፍትዌሩ ከኢንተርኔት ላይ ሶፍትዌር እንት የምታወርዱ ሶፍትዌር 13 ነጥብ 231 ኪሎ ባይት ነው በዚህ 13 ነጥብ 23 ኪሎ 31 ኪሎ ባይት የሆኑት ማንኛውም የ supermax receiver እንትኖች ሶፍትዌሮች ሳይዛቸው በዚህ አይነ ሲስተም ነው ተስተካክሉት ማለት ነው እንት ማስነሻ ሶፍትዌሩ 16 ይገባል ማለት ነው እና ሪኔም ካረግን በኋላ ሪኔም ካረግን በኋላ ያው ሪኔማችን ፍላሽ ፍላሻችን ላይ ያለ ነው ዳውንሎድ ECOS አርገን ከጻፍን በኋላ ፍላሻችንን እንነቅላለን ነቅልና ሪሲቨራችን ላይ እንሰካለን ሪሲቨሩ ግን መብራት አለበት ባይሰራ በርቶ ሰክቷላችሁ ማለት ነው ከዛ ሪሲቨራችን ላይ እንሰካለን ከሰካን በኋላ እንደበራ ነው ሪሲቨሩ ስለዚህ አሁን ይሄ ሎደራችንን እናስተካክላለን ሎደራችንን ስናስተካክል ቺፕ ታይፕ የሚለውን አዘር እናረጋለን እና boot file የሚለውን ደግሞ ካላይ ያለውን GX 3201 እስከ 6601 ድረስ ያሉትን ፍላሽ ማድረግ ይችላል ይሄንን እናስገብን መርጥለታለን ከዛ ኮምፖርታችንን በዲስክቶፕ ኮሮን እንጠቀም ኮምፖርት ዋል ላይ ያለው እኔ አሁን ማሳያችሁ በዲስክቶፕ ነው እንጠቀም እና ኮምፖርት ዋል ላይ ያለው በላፕቶፕ ኮሮን እንጠቀሙት በማለትም በላፕቶፕ ሆኖ ባርስ 232 ኬብል USB 2 አርስ 232 ኮሮን እንጠቀሙት 3ም 4ም 5ም ሊሆን ይችላል እያያችሁ እንትትሏል እንደምሳኩበት USB ፖርት ስለሚላይ ማለት ነው እና ሞድ የሚለውን ሴሪያል ዳውን የሚለውን እንለውጣለን USB ዳውን እናረጋዋለን አሁን ምን ሰራው በUSB እና በRS ኬብል በማገናኘት ስለሆነ ሁለቱን ኮምባይን በማድረግ ስለሆነ ማለት ነው እና ፋይል የሚለውን የፍላሽ ላይ የጻፍነውን ስም እናረጋለታለን ማለት ነው ፍላሽ ላይ የጻፍነው ስም ዳውንሎድ
download space argon E C O S. Naragana ye file format madison B no receiver format B I N Blen in the file madison. Kaza start in the wall. As cast the start scenario or receiveration at Satchu have ruler. Kaza yo in Yamatan restart in Naragualan. Kazahun ziga right size blan blue kota kasafa. Receiver as in a computer as in baris cable taganato, let's talk all mazma. Here erase the yaragano, and to a promo. Here I will give you a mifajibet level, lamps I baris cable bitcha, cone and takamut. You is beside the cam baris cable bitcha, cone take a kind of satellite, he has rested this megabyte until lamar. Download argo, damage are smarter. As I said, megabyte blue slow at the time you go yell, then I come to carry last was the guy fed him. And now, best design system, but a land with the Miguel Mount for transit to Merco to the lecture. Bentengen behold, them say April Neclachum and Ampona, Suazano, Liberash Bachumisha, Lemdia Lachum Savage, Bion, receiver instance. Sagora Guru Tintrailu, erase the rega, erase manas, Flashula Yalon data at a format. Kaza, madam, because we hit a corrupt Aragon file at a format. Kazambola, Melso, each and all months. Kentrule. No, Fatano, Nita Mestonia, the Major Bus Takam Besenaba, Tamestonia. Bazan system Kohulu minus very mostly Yala, very mostly Mitakamutun receiver, but a lamasakal. Bians ma go jambar and he becamus casus carat valley imata. Castor and belly imata betum gizel and then nigzima. And now we have to put lachu when the design is uncomplete argo. Bemigan with that, ingredients. A receiver unquans, naglachu, bemifato betke, yef attached by lachu besatno, su internargo, micharas homas. Now hum charasan, design system, the master hackel lachu, liluchum, internochu, lodoruchum, manam, ulunagaruchu. Hulu Nagar, as the guy at Takamkubet in the Kalala Masaria, until the money is charged. Biki Jabu to Subhe Butma, Buzo Takamabet Butuno, Buzu Comente Yaganio Bet Butuno, Nakazibale La Masa de Mucaralo, Beki Ne, Tamas Ganalo, Bezagatami, Aun Tunsko Shidemo, Yenten Lekalacho, Efatrasament. Efatrasament Beta Buzo, Benton Mrs. Lemmy Dersing. If I was a minute in the Ziara Queen Tafabi, the result of Musa, if I was a minute, if I was a minute, if I was a minute in HD and this cheap type of Mam no Mileo, boot file, cheap type no Mileo, as soon as I got Chalo, I'm a second, ciao, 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 or Dutch Chalo.